አሰላሙ አለይኩም ወራህመቱላሂ ወበረካቱ የተከበራችሁና የተወደዳችሁ የአልቁርሲው ቻናል በሰባባላትና ታዳሚያን አልቁርሲው ከመቀርባቸው የተለያዩ መደበኛ ፕሮግራሞች በዛሬው የያቱ ሰሃባ ታሪካም ደ ፕሮግራም በቁሬይሾች ላይ የኢኮኖሚ ማዕቀብ የጣለውን የሱማመት ኢብኑ ኡሳል ረዲየላሁ አንሁ ድንቅ ታሪክን ላካፍላችሁ ወደድኩ። ታሪኩም እንደሚከተለው ይቀርባል። ታሪኩን ማቀርብላችሁ ወንድማችሁ ካብ እስማኤል ነኝ። መልካም ቆይታ። በስድስተኛው ዓመተ ሂጅራ ነብዩ ሰለላሁ ዐለይሂ ወሰለም የዳዋ አድማሳቸውን ለማስፋት ይወስናሉ። እናም ለስምንት የተለያዩ ንጉሳንና ገዢዎች ወደ እስላም ጥሪ የሚያደርግ ደብዳቤ ጽፈው ይልካሉ። ይህ ደብዳቤ ከደረሳቸው ሰዎች መካከል ሱማመት ኢብኑ ኡሳል አንዱ ነው። ሱማመት ከአረብ ንጉሳንና መሪዎች መካከል አንዱ ነው። ሱማመት ኢብኑ ኡሳል የበኒ ሐኒፍ ጎሳ ነገድ አለቃ ሲሆን እጅግ በጣም ይፈራና ይከበር የነበረው የኢማማ ንጉሳዊ ቤተሰብ አባል ነበር። ሱማመት የነብዩ ሰለላሁ ዐለይሂ ወሰለም ደብዳቤ ያሰነገደው በንቀት ነበር። ለነብዩ ደብዳቤ አውንታዊ ምላሽ መስጠት ይቅርና ጥሪውን ለማዳመጥ እንኳን ፍቃደኛ አልሆነም። ይባስ ብሎ ነብዩ ሰለላሁ ዐለይሂ ወሰለም ለመግደል ወሰነ። ለዚህ የወንጀል ድርጊት ራሱን በማዘጋጀት ላይ እንዳለ አንድ አስተዋጎቱ ግን እንደምንም ብሎ ከድርጊቱ እንዲቆጠብ አደረገው። ሱማመት ነብዩ መሐመድን ሰለላሁ ዐለይሂ ወሰለም ከመተናኮል ቢቆጠብም ባልደረቦቻቸውን ግን ከማሰቃየት አላረፈም። የነብዩ ሰለላሁ ዐለይሂ ወሰለም ባልደረቦች የሆኑትን ብዙ ሰሃቦች ያሳደዳቸው ጀመር። ብዙዎችን ዘግናኝ በሆነ ሁኔታ ገደላቸው። ይባስ ብሎም ነብዩ ሰለላሁ ዐለይሂ ወሰለም እንዲገደል አዘዘ። ይህንኑ ባልደረቦቻቸው አወጁ። ብዙም ሳይቆይ ሱማመት ኡምራ ለማድረግ ወደ መካ ቀና። ሱማመት ካዕባን ሊጎበኝ ለጣዖቱም ሊያርድ ወስኖ ወደ ተቀደሰችው መካ እንዳቀና ያላሰበው ነገር ገጠመው። የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ባልደረቦች ጠላት ወደ መዲና ሰርጎ እንዳይገባ በመስጋት የመዲናን ቀበሌ አካባቢ ያስሳሉ። በዚህ ቅጽበትም ሱማመትን ያገኙታል። ማንነቱን አላወቁም። በምርኮኝነት ይዘውት ሄዱ። ወደ መዲና ምርኮኞች ከሚያርፉበት ቦታ አንድ መስጊድ ውስጥ እንዲያርፍ ተደረገ። ነቢዩ ሰለላሁ ዐለይሂ ወሰለም ከቤታቸው ወጥተው ወደ መስጊድ ሊገቡ ሲሉ ሱማመትን ታስረው ያዩታል። በምርኮኝነት ያሰራችሁትን ሰው ማንነቱን አውቃችኋልን? በማለት ባልደረቦቻቸውን ይጠይቃሉ። የአላህ መልእክተኛ ሆይ አላወቅነውም የሚል ምላሽ ተሰጣቸው። ይህ ሱማመት ኢብኑ ኡሳል አልሐነፊይ ነው፣ ተንከባከቡት የሚል ትዕዛዝ ያስተላልፋሉ። ከዚያም ወደ ቤታቸው በመመለስ ቤት ውስጥ የተገኘውን ምግብ ለሱማመት ውሰዱለት ብለው ያዛሉ። ግመላቸው ጧትና ማታ እየታለበች ወተቷ እንዲሰጠውም አዘዙ። ይህ ሁሉ የሚሆነው ነቢዩ ሰለላሁ ዐለይሂ ወሰለም እርሱን ፊት ለፊት ከማግኘታቸው በፊት ነበር። ከዚያም መልእክተኛው ሰለላሁ ዐለይሂ ወሰለም ያገኙታል። ወደ እስላም ጥሪ ሊያደርጉለት ነው። በምን አይነት ሁኔታ ላይ ነው ያለኸው ሲሉ ይጠይቁታል። በመልካም ሁኔታ ላይ ነኝ። ከገደልከኝም ግደለኝ፣ ደመኛህ ነኝ። ገንዘብም ከፈለግ የፈለግከውን እሰጥሃለሁ ይላቸዋል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ባለበት ሁኔታ ለሁለት ቀናት ያክል ተዉት። ምግብ በወቅቱና በጥሩ ሁኔታ ይቀርብለታል። የግመል ወተቱም ጧትና ማታ ይሰጠዋል። በምን አይነት ሁኔታ ላይ ነው ያለው አሉት። ከሁለት ቀናት በኋላ ካለፈው የተለየ የምልህ የለኝም። ከለቀከኝ ውለታ መላሽ ነኝ። ለሆነ ሰው በጎ ውለሃል። ገንዘብ ከጠየቅከኝ የፈለግከውን እሰጥሃለሁ ሲልም ተናገረ። የሚቀጥለውም ቀን መጥተው ያንኑ ጥያቄ ጠየቁት። እሱም ያው ነበር ምላሹ። ነቢዩ ሰለላሁ ዐለይሂ ወሰለም ሱማመት በነጻ እንዲለቀቅ አዘዙ። ተለቀቀ። ሱማመት የነቢዩን ሰለላሁ ዐለይሂ ወሰለም መስጂድ ለቆ ተጓዘ።
መዲና ዳርቻ አከባቢ በቀይአ ከተባለች ቦታ አቅራቢያ ደረሰ። ከግመሉ ላይ ወረደ። በአቅራቢያው የሚገኝ ወንዝ ነበር። ራሱን አጸዳ፣ ታጠበ። ከዚያም ወደ መዲና መስጂድ አቀና። መዲና እንደደረሰ ከሙስሊሞች መሃል ቆመና አሽሃዱ አላ ኢላሃ ኢላላህ ወአነ ሙሐመድ ረሱሉላህ በማለት ኢስላምን መቀበሉን በይፋ አወጀ። ወደ ረሱል ሰለላሁ ዐለይሂ ወሰለም ዞርና ሙሐመድ ሆይ በመድር ላይ ካንተ የበለጠ የምጠላው ሰው አልነበረም። አሁን ግን ከማንም በበለጠ ደረጃ አፈቅርሃለሁ። እምነትህን በጣም እጠላው ነበር። አሁን ግን እጅግ የማፈቅረውና የምወደው ዲን ሆኗል ካለ በኋላ ባልደረቦችን ንጹህ ደም አፍስሻለሁ። በእኔ ላይ የምትወስነው ቅጣት ምንድን ነው? ሲል ጠየቃቸው። ሱማመት ሆይ ምንም ወቀሳ የለብህም። ኢስላም በቅድመ እምነት የተሰራን ወንጀል ሁሉ ያብሳል አሉት። አላህ ኢስላምን ወደር የለሽ ጸጋ ስለለገሰው በመልካም አበሰሩት። እድለኛ እንደሆነ ነገሩት። የባልደረቦችን ደም ካፈሰስኩት እጥፍ ድርብ የሙሽሪኮችን ደም አፈሳለሁ አለ። ራሴንም ሰይፌንም ያለኝን ሀብት ንብረት ሁሉ ኢስላምን ለመርዳት ተግባር ላይ አውላለሁ አላቸው። በመቀጠልም የአላህ መልእክተኛ ሆይ ባልደረቦች የያዙኝ ለኡምራ ጉዞ ሳደርግ መንገድ ላይ ነው፣ ምን እንዳደርግ ይመክሩኛል አላቸው። የኡምራ ጉዞህን ፈጽም፣ ግን አላህ ባዘዘውና መልእክተኛው ባስተማሩት መልኩ አሉት። ሱማመት ወደ ኡምራ የሚያደርገውን ጉዞ ቀጠለ። መካ ማዕከል ላይ ሲደርስ በከፍተኛ ድምፅ ለበይክ ይል ጀመር። ለበይክ አላሁመ ለበይክ፣ ለበይክ ላ ሸሪከ ለክ፣ ኢነል ሐምደ ወኒዕመተ ለከ ወልሙልክ ላ ሸሪከ ለክ እያለ መካ ውስጥ በመግባት በኢስላም ታሪክ የመጀመሪያው ሰው ሆነ። ድምፁ ሞገድ እያሳበረ እየተስገመገመ ከቁሬይሾች ጆሮ ደረሰ። ሰይፋቸውን ከአፉቱ መዘው ድምፁን ወደ ሰሙበት አቅጣጫ ተመሙ። ክብራቸውን የተዳፈረውን ግለሰብ ከአፈር በታች ሊያወሉት ቆርጠው ሱማመት ወደ እርሱ ሲመጡ ይመለከታል። እሱ ግን ለበይክ ማለቱን አላቋረጠም። በንቀት እየተመለከታቸው ካጠገቡ ሲደርሱ ግን ሊተናከሉት አልደፈሩም። አንድ የቁሬሽ ጎረምሳ ሊገለው ቋጥቶ ነበር። ወየውልህ፣ የሰውየውን ማንነት አላወቅክም እንዴ? የየመማው ንጉሥ ሱማመት እብኑ ኡሳል እኮ ነው። ብትተናኮለው ወገኖቹ ለምግብ የሚያስፈልገንን ሸቀጥና አዝርዕት በማቋረጥ በረሃብ ይፈጁናል በማለት አስጠነቀቀው። ሰዎች ሰይፋቸውን ከሰገባው ከተው ወደ ሱማመት በመዞር ምነካ ሲሉ ጠየቁት። የአያት የቅድመ አያቶችህን ዲን በመተው ተገነጠልክ እንዴ? አልተገነጠልኩም፣ ግን ከእምነቶች ሁሉ የበላይ የሆነውን የሙሐመድን ዲን እወደዋለሁ። ከዚያም በጌታ እምላለሁ ሙሐመድን እስካልተከተላችሁ ድረስ ወደ የማማ ስመለስ ከምርቶቻችን ቅንጣት አይላክላችሁም አላቸው። ሱማመት የኡምራ ተግባሩን ፈጸመ። ቁሬይሾች እያዩትና ነቢዩ ሰለላሁ ዐለይሂ ወሰለም ባዘዙት መልኩ የእርድ መስዋዕቱን አቀረበ። ለጣዖታት ሳይሆን ለአላህ አረደ። ወደ ሀገሩም ተመልሶ ለቁሬይሾች አንዳች የሰብል ምርት እንዳይላክ አገደ። ለዛሬ ያሰናዳ ነው በሱማመት ኢብኑ ኡሳል ህይወት ታሪክ ዙሪያ የሚተርከው የሀያቱ ሰሃባ ፕሮግራም ይህን ይመስላል። የአላህ ፍቃድ ሆኖ በሌላ ተመሳሳይ ፕሮግራም እስክንገናኝ የአላህ ሰላምና እዝነት እንዳይለያችሁ እየተመኘው በዚሁ እሰናበታችኋለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ደንባራው ሲመዘን ጨርቁን የጣለ ሰው በለበሰው ሲያዝን ለወለዷት ሴት ልጅ አንድ ቂጣ ሳስተው ቀብረዋ ሲበሉ ለብቻ ቤት ዘግተው የሰው ዘር ስብና ስርዓት ክብሩን አጥቶ